ሰላም ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጾም ወቅት መብላት የምንችለው ከጾሙም ውጭ ቢሆን ጾመኛም ላልሆናችሁ በጣም ቆንጆ ደስ የሚል ምሳ እራት የሚሆን አማራጭ ነው። እንደምታዩት ድንች አዘጋጅቻለሁ እዚህ ጋር እንዳለ። መጀመሪያ እስከ ልጣጩ ጥብ አደረግኩት። ከዛ እንልጠዋለን። እንደዚህ ደግሞ የሆነ መሀል ላይ ጥቁር ጥቁር ያለውን አነሳሁለት ማለት ነው። መልሰን ያው የልጣጩን የላጥንበትን አካባቢ መክተፊያና ቢላዋችንን እጥብ አድርገን ውሃውን ደግሞ የድንቹን እንዳይጠቁርብን ውሃ ውስጥ እናስቀምጣለን አይደል? እሱን ደግሞ አሁንም ለቅለቅ አድርገን እንቀይረዋለን ውሃውን። ከዛ እንደምታዩት እንደዚህ በተቻለ አቅም ሳሳሳሳ አድርጎ በቢላዋ፣ ምንም ሌላ ነገር አያስፈልግም፣ በቢላዋ እንደዚህ አድርገን እንከትፈዋለን ማለት ነው። በክቡ ነው፣ ለዚህ አሰራር በክቡ ነው መክተፍ ያለብን። ምንም ሌላ ከባድ ነገር የለውም። እቤታችን ውስጥ ባለ ቅመም ምንም ባይኖር እንኳ በጨው ራሱ ቢሰራ ይጣፍጣል። ግን እቤታችን ያላችሁን ቅመም፣ እኔ ለምሳሌ ነጭ ሽንኩርት ፓውደር አለኝ፣ የተፈጨ ደርቆ የተፈጨ ነጭ ሽንኩርት እሱን፣ ጨው ነው መጀመሪያ የጨመርኩት። ከዛ የቀይ ሽንኩርት ፓውደርም ጨምሬበታለሁ፣ ቁንዶ በርበሬ፣ ሌላ ደግሞ እነዚህ እንግዲህ ቤዝል፣ ጦስኝ ምናምንም አሉ አይደለ? እነሱን ኦሪጋኖ ምናምን እነሱን እንዳለ የምትፈልጉትን በቃ የምትወዱትን፣ እኔ የምወዳቸውን ቅመሞች በሙሉ ትንሽ ትንሽ ጨመርኩበት። ሽታው ስቀላቅለው በጣም ደስ የሚል ነበረ። ሲበላም ይጣፍጣል ማለት ነው። ነጭ ሽንኩርት ፓውደሩ ከሌላችሁ እንትኑን ፍረሹን ቢሆን ማድረግ ትችላላችሁ። እንደዚህ ቅመም አድርገን እንቀላቅለዋለን ማለት ነው። ስንቀላቅለው እንግዲህ ምንድነው እርስ በርሱ ይያያዛል። እርጥብም ስለሆነ ዱቄት እንጨምርበታለን። ዱቄቱ ግድ ነው። ለምን? የሚያያይዝልን ደግሞ እሱ ነው። ትንሽ ዘይት ደግሞ እናደርግበታለን። የሚያያይዝልን ዱቄቱ ነው። እርስ በርሱ ይያያዝና በኋላ እንደ ቂጣ ነገር እንዲሆንልን ማለት ነው። ቅመሙም ዱቄቱም ሁሉም እንዲዳረስ እንደምታዩት በደንብ አርጌ ቀላቅለዋለሁ። እርስ በርሱ ስላይሶቹ ይያያዛሉ። ስለዚህ በደንብ መቀላቀል አለብን ማለት ነው። ይህንን እየቆራረስን ከሰላጣና ዳቦ ጋር አድርገን ለቁርስ ሳንዱችን መጠቀም ይቻላል። ምሳም እራትም መሆን ይችላል ማለት ነው። አሁን እሳታችንን መቀነስ አለብን። እርር እንዳይልብን ውስጡም እንዲበስል ማለት ነው። ክድን ስናደርገው በእንፋሎቱ ከስር እየበሰለ እያለ ገና እስከ ላይ ድረስ ይበስላል። በተለይ እንደ ድንቹ ደግሞ አይነት ቶሎ የሚበስል ድንች ከሆነ ይበስላል። 15 ደቂቃ በአንድ በኩል 15 ደቂቃ በአንድ በኩል ነው ያበሰልኩት። እንደምታዩት በደንብ አድርገን በቃ ልክ እንደሆነ እንደ ቂጣ ነገር በደንብ አድርገን ክብ አድርገን ጥቅጥቅ አድርገን አስተካክለን በእጃችን ይመቻል፣ ከማንኪያው ማለት ነው፣ ከንትኑ ከወጥ እንጨቱ አስተካክለን ድርድር አድርገን እኩል ደግሞ እኩል ሌቭል እንዲሆን በአንድ በኩል ስስ፣ በአንድ በኩል ደግሞ ወፍራም እንዳይሆን ማለት ነው። ለምን ስንገለብጠው ዘይቱ በአንድ በኩል ከፍ ያለ ከሆነ በአንድ በኩል ላይደርስ ይችላል። እንደዛ እንዳይሆንብን እኩል ሌቭል እናደርግና ጫን ጫን ብለን ውስጥ ያለውን አየር ነገር ክፍተቱን እንትን እንዲል እናስተካክለዋለን። ከዛ ክድ እናድርገን ያው ዘይት መጥበሻው ላይ አድርጌያለሁ። በጣም መብዛት የለበትም ዘይቱ፣ በጣምም ካነሰ ያርብናል። ይሁን እንደምታዩት ወደ ላይ ሁሉ በእንፋሎቱ እየበሰለ ነው ማለት ነው። 15 ደቂቃ እሳትን ቀንስ አድርገን ተያይዟል። አሁን ስታዩት ተያይዟል። 15 ደቂቃ ጠብቀዋለሁ እሳታችንን ቀንሰን። ግድ 15 ደቂቃ ይድረስ ብላችሁ ስታዩት እንዳያር ሁኔታውን ስታዩት። አሁን እዚህ ጋር የምንጠነቀቀው መጀመሪያ ይህን ዘይቱን እንደዚህ ማጥለል አለብን። ዝም ብለን የምንገለብጥ ከሆነ
እሳቱ ላይ በተለይ ከፈሰሰ ይጨሳል፣ ሊቃጠላል። እሳት ዘይትና እሳቱ ሲገናኝ እሳት ሊፈጥርብን ይችላል። መላቀቁን በደንብ ቼክ እናደርጋለን። ይሁን የራሱ ስገለብጥ የተንጠባጠባለ ጨርሼ አላረኩትም ማለት ነው። ሳንጠፈጥፍ መልሰን ዘይቱን እናደርገዋለን ደግሞ በዛኛው በኩል ለማብሰል ማለት ነው። ይሁት ከስር እንዴት እንደበሰለ አሁንም 15 ደቂቃ እናበስለዋለን። ይሄኛውን ከለር በዛም ጋር እንዲያመጣ ነው እንጂ ድንቹ በትንሽ ደቂቃ ውስጥ ይበስላል። ግን ጎልደን እንደዚህ ሲሆን ደስ ይላል። እና በጣም መጠንቀቅ ያለባችሁ እዚህ ጋር ዘይትና እሳት ሲገናኝ ዘይቱና ምድጃው እሳት ሊፈጥር ይችላል እና መጠንቀቅ አለብን ማለት ነው። በጎን ያው ሰላጣ እኔ እስከዛ ድረስ እስኪበስል ድረስ ሰላጣ እያዘጋጀሁ ነው። ለልጆች ከሆነ የምትሰሩት ድንቹን ዳቦ ውስጥ አድርገን ራሱ ብንሰጣቸው ይበሉታል። አሁንም ከበሰለ በኋላ ከመገልበጣችን በፊት ዘይቱ እንደዚህ ጥፍጥፍ እናደርገዋለን። አንፈልገውም ዘይቱን። ከዚህ ይህን የመሰለ የሚያምር ያው የሰላጣ ያዘጋጀሁትን ድሬሲንግ እያረኩ ነው። በደንብ ተያይዞ እንደ ቂጣ ነው የሆነው ማለት ነው። ቅመሙን አይታችሁት ከሆን ብዙ ቅመም ነው ያረኩበት። በጣም ነው የሚጣፍጠው። ምሳ ነገር ከሆነ ሰላጣ ብቻውን ከመብላት ትንሽ ካርቦሃይድሬት ደግሞ መብዛት ነው እንጂ የሌለበት ትንሽ ካርቦሃይድሬት በቀን ውስጥ መብላት ያለብንም ብንበላ ችግር የለውም። ይህን የመሰለ ቆንጆ ምሳ ወይም እራት እናገኛለን ማለት ነው። ለልጆች ደግሞ ዳቦ ውስጥ አድርገን መስጠት እንችላለን። ሰላጣ የሚበሉ ተለቅ ያሉ ደግሞ ከሆኑ እንደኛው እንደዚህ መመገብ ይችላሉ። መልካም ጊዜ። ቻው። ቪዲዮ የተወደዳችሁትን ላይክ